በምረቃ ስነ ስርዓቱ ላይ የተገኙት በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ከረዲን እንደተናገሩት የመንግስት ሰራተኛ እናቶች ኃላፊነታቸውን በአግባቡ እንዲወጡ የህፃናት ማቆያው ትልቅ አስተዋጽኦ እንዳለው አውስተዋል። ህፃን ልጆቻችንን እቤት ጥለን ስንመጣ በሁለት ነገር እንወሰዳለን። አንደኛው ልጃችን እንዴት ሆነች፣ ሁለተኛው ደግሞ በአግባቡ ተጠብቀው ይሆን እንላለን። እዚህ ደግሞ ቢሮ ስንመጣ ደግሞ ልጃችንን እያሰብን ደግሞ አገልግሎት ከመስጠት አኳያ በተወሰነ ደረጃ ጫና ይደርስብናል ማለት ነው። የዚህ ቢሮ አመራሮችም የሰራተኛውን ችግር ለመፍታትና መንግስት ያስቀመጠውን ህግ ተግባራዊ ለማድረግ እነሆ ዛሬ በአብይና ቤተሰቦቹ አማካኝነት የሴት ሰራተኞችን የኑሮ ጫና ወይም ደግሞ የስራ ቦታ ላይ የሚያጋጥማቸውን ችግር ለመፍታትና ሀሳባቸውን ስራቸው ላይ አድርገው ዜጎቻቸውን በአግባቡ እንዲያገለግሉ ልጆቻቸውንም ጭምር ደግሞ በቅርበት እንዲከታተሉ ስላደረጉ ትልቅ ምስጋና ይገባቸዋል ለማለት እወዳለሁ። ይህ ማዕከል የሴቶች እህቶቻችንን የዘመናት የህፃናት ማቆያ ጥያቄ በመፍታት እናቶች ልጆቻቸውን በቅርበት በመከታተል የሚያገኙት የህሊና እረፍትና ህፃናቱ ከእናታቸው ጉያ ሳይርቁ በንጹህ አካባቢ እንዲቆዩ ያስችላል። ይህም ሲሆን የሰራተኛው ምርታማነትና አገልጋይነት በእጅጉ ከመጨመሩም በላይ ጤናማና ፍቅር የተሞላበት ማህበራዊ እንዲሁም ቤተሰባዊ መስተጋብር የመፍጠር ድርሻ አለው። በግንባታው ስራ በኃላፊነት ሲሰሩ የነበሩት የአዲስ አበባ ኮንስትራክሽንና ዲዛይን ቢሮ ኤክስፐርት አቶ አብይ ጸጋዬ የተሰራው የህፃናት ማቆያ ደረጃውን በጠበቀ መልኩ የተገነባ ሆኖ እስከ 40 ህፃናት መያዝ የሚችል መሆኑን ገልጸዋል። እዚህ መስሪያ ቤት ውስጥ ብዙ ጊዜ ስመላለስ ህፃናት ልጆች ይዘው የሚመጡ ሰዎች ብዙ አይ ነበር። እኔ መጀመሪያ ከስተመሮች ይመስሉኝ ነበረ፣ ግን አንዳንድ ጊዜ ሳይ አሁን ሽንት ቤት ውስጥ ስንገባ ምናምን ህጻናት ልጆች አዝለው የሚጠርጉ ሰዎች ነበሩ እና አንዱ በጣም ያነሳሳኝ እሱ ነው እና እርግጠኛ ነኝ ትልቅ ችግር እንደሚቀርፍ ነው። ወደ እስከ 40 ልጅ ይይዛል ብለን የሚሰራ ነው። ሁለት ክፍል አለው የመጫወቻ እንዳያችሁት፣ ያው ሌላም ብዙ ክፍሎች አሉት እና ትልቅ ችግር ይቀርፋል ብዬ ተስፋ አደርጋለሁ። የተቋሙ ሰራተኞችና እናቶች በተቋማቸው ይህ እውን በመሆኑ ስራቸውን በአግባቡ እንዲወጡና ረፍትም የሚያገኙ በመሆናቸው ደስታቸውን ገልጸዋል። በስራ አካባቢያችን ሴቶች ነን፣ ኃላፊነት አለ። በዛ ልጆቻችን ትተን ስንመጣ እዛ ጋር ወደቁ ወይንም የሆነ ነገር ደረሰባቸው ብለን ስጋት አለ። ነገር ግን በአቅራቢያ በመሆኑ በስራ አካባቢያችን መሆኑ ስራችን ትኩረት አድርገን እንድንሰራ ዞር ሮጥ ብለን ደግሞ ልጆቻችንን መተን እንድናይ ትልቅ ኦፖርቹኒቲ ነው። ሰው ልጅ የአእምሮ ሰላም ይኖረዋል። ደስታውን በቃ ስራውን በአግባቡ ይወጣዋል። ደስ ብሎት በቃ እዚህ አሁን እኔ እዚህ ስመጣ ልጅ አሁን እዚህ ቢሆን እኔ 24 ሰዓት ብሰራ ቅር አይለኝም። በየሰዓቱ ልጄ ና ያለው በቃ ስገባ ልጄ ነው ምገባው። በቃ ምንም የሚሰማኝ እንትን የለኝም፣ ሀሳብ የለኝም።